ሰላም ጤና ይስጠለን የተውልዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲብ ቻነላችን ረዲስ ስፖርት መረጃዎችን ልናካፍላችሁ መተናል ለተከታዮቹ ሌቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ ረዲስ ስፖርት መረጃዎችን በዛይረ ፕሮግራማችን ላይ ያካተናል እናንተም ሀሳብ አስተየታችሁን ኮሜንት ቦክስ ላይ ያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ እያደረስኩ ምቆየው ፍዋድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮአችንንም ላይክ እያደረጋችሁ እንድታበረቱን በአክብሮት እንጠይቃለን በዛሬ ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል ወደ ግብፅ ሊግ ያመራል ተብሎ ሲጠበቅ የነበረው አማንኤል ገብረ ሚካኤል በቅዱስ ጊዮርጊስ ኮንትራቱን ማራዘሙ ይፋ ተደርጓል ስለ እሱ አንዳንድ ነጥቦችን እናነሳለን ወደ ውጭ ደግሞ ሻገርን ስንል የተለያዩ የዝውር ዜናዎች እየተሰሙ ይገኛሉ አርሰናል ማንቸስተር ዩናይትድ ቸልሲ እንዲሁም ሌሎች የአውሮፓ ተላላቅ ክለቦችን የተመለከቱ ሰፋ ያሉ መረጃዎችን በስፋት አካተናል በተለይም ክሪስቲያኖ ሮናልዶ በማንቹሪያን ደርቢ ላይ ቋሚ ሆኖ የመሰለ ፍድሉ ሰፊ እንደሆነ እየተነገረ ይገኛል ከዚሁ ጋር በተያይዞ ግን እህቱ ያስተላለፈችው መልእክት በርካቶችን እያነጋገረ ነው ስለሱም የምን ነግራችሁ ነገር ይኖረናል ሌሎች መረጃዎችን በስፋት አካተናል አብራችኝ እንትቆዩ በአክብሮት ጋበስኩኝ ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው አማኑኤል ገብረ ሚካኤል ውሉን አራዝመዋል በግብፅ ሊግ ያመራል ተብሎ ሲጠበቅ የነበረው አማኑኤል ገብረ ሚካኤል በፈረሰኞቹ ቤት የሚያቆየውን ውል ማራዘሙ ይፋ ተደርጓል ያለፉትን ሁለት ዓመታት ከፈረሰኞቹ ጋር መልካም ጊዜን በማሳለፍ የ2014 የቤት ኪንግ የኢትዮጵያ ፕሪምየር ሊግ ዋንጫን ማንሳት ይቻሉ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ ጋር ለአንድ ዓመት ለመቆየት መስማማቱን ክለቡ ይፋ አድርጓል በዳሸን ቢራ ቢ ቡድን የእግር ኳስ ህይወቱን የጀመረው አማኑኤል ገብረ ሚካኤል በመቀሌ ሰባ እንደርታ በማምራት የሊጉን ዋንጫ በማንሳት መልካም ጊዜ ካሳለፈ በኋላ ነበር ፈረሰኞቹን መቀላቀል የቻለው የሀገር ውስጥ የዝውውር መስኮት ከተከፈተበት ጊዜ አንስቶም በቅዱስ ጊዮርጊስ ውሉን ያራዝማል ተብሎ ቢጠበቅም በግብጽ ሊግ ተፈላጊነት ማግኘቱ ተከትሎም ተከትሎ የዝውር ሂደቱን ለመፈጸም ለወራት ሲንቀሳቀስ ቆይቷል ነገር ግን ዛሬ አሊያም ደግሞ ነገ ወደ ግብጽ ያቀናል ተብሎ ሲጠበቅ ድንገት ዝውሩ በምን ምክንያት እንከን እንደገጠመው ሳይታወቅ በፈረሰኞቹ ቤት ለተጨማሪ አመታት የመቆየቱ ነገር እርግጦኗል የፊት መስመሩ አጥቂ በጉዳት ምክንያት ሳስቶበት የነበረው የወቅቱ የሊጉ ሻምፒዮን ቅዱስ ጊዮርጊስ የአማኑኤል መፈረም እንደመልካም ዜና ሆኖ ተቆጥሮለታል ሌላኛው የሀገር ውስጥ መረጃችን በአምላክ ተሰማ ተጠባቂውን ጨዋታ ይመራል ከቀጣይ ሳምንት ጀምሮ የካፍ ቻምፒየንስ ሊግ እና ኮንፌዴሬሽን ካፕ ዋንጫ የሁለተኛ ዙር ማጣሪያ ጨዋታዎች መካሄዳቸውን ይጀምራሉ ከነዚህ መካከልም በካፍ ቻምፒየንስ ሊግ የማጣሪያ መርሃ ግብር ከሱዳኑ አልሂላል ኦምድሩማን ጋር ከታንዛኒያው ያንግ አፍሪካ ጋር የኦምድሩማን ላይ ጨዋታ አንደኛው ተጠቃሹ ጨዋታ ነው ይህንን ተጠባቂ የማጣሪያ መልስ ጨዋታም እንግዲህ ኢትዮጵያዊው ኢንተርናሽናል በአምላክ ተሰማ እንደሚመሩት ነው ይፋ እየተደረገ የሚገኘው ወደ ውጭ ሀገር ስፖርት የመረጃዎቻችን በቀጥታ እንለፍ ክሪስቲያኖ ሮናልዶ ቋሚ ሆኖ ሊጀምር ይችላል ተብሏል በማንቹሪያን ደርቢ ሮናልዶ በሰባት ሳምንታት የፕሪምየር ሊግ ጨዋታዎች በኋላ ለመጀመሪያ ጊዜ በዚህ ሳምንት በቋሚ አስተራረፍ ውስጥ ሊጀምር ይችላል ተብሏል ምክንያቱም ደግሞ ማርከስ ራሽፎርድና አንቶኒ ማርሲያል በጥሩ አቋም ላይ መገኘታቸው አጠራጣሪ ስለሆነ ነው ሁለቱም ተጫዋቾች በዚህ ሳምንት ሙሉ በሙሉ ልምምድ አላደረጉም በዚህም ምክንያት እንግዲህ ማርከስ ራሽፎርድ ሃሪ ማግዋይረን አንቶኒ ማርሲያል በማንቹሪያን ደርቢ እሁድ 10 ሰዓት ላይ ከሚደረገው ጨዋታ ውጪ መሆናቸው እየተነገረ ይገኛል ይህንም ተከትሎ ነው እንግዲህ ክሪስቲያኖ ሮናልዶ ወደ ቋሚ አስተላለፉ ከሰባት የፕሪሚየር ሊግ ጨዋታዎች በኋላ ዳግም ይመለሳል ተብሎ የሚጠበቀው በአርሰናል ቤት ኤሚል ስሚዝ የተሳካ ቀዶ ጥገና ተደርጎለታል አርሰናል ከስፔሻሊስቶች ምክክር በኋላ እንዳረጋገጠው ኤሚል ስሚዝ ባለፉት ጥቂት ቀናት ውስጥ በብሽሽቱ ላይ ያለውን የተጎዳውን ጅማት ለመጠገን ቀዶ ጥገና ማድረጉን አረጋግጧል የስሚዝ የማገገሚያ ጊዜ አሁን የጀመረ ሲሆን በተሐሳስ ወር ወደ ሜዳ ሊመለስ እንደሚችል ተስፋ ተደርጓል ሲል ነው ፋብሪዚዮ ሮማኖ መረጃውን ያጋራው ዲጎ ዳሎ በአዲስ ኮንትራት በበርካታ ክለቦች እየተፈለገ የሚገኘው ዲጎ ዳሎ ከማንቸስተር ዩናይትድ ጋር አዲስ ኮንትራት ሊፈራረም ይችላል ተብሏል እንደ ማንቸስተር ኢቭኒንግ ኒውስ ዘገባ ከሆነ ባርሴሎና ዩቬንቱስ አትሌቲኮ ማድሪድ ኤሲ ሮማዎች የዚህን የ23 ዓመቱን የቀይ መስመር ተከላካይ ሁኔታ እየተከታተሉ ያሉ ክለቦች ናቸው ቦሪሲያ ዶርትሙንድ እንኳን ስለዚህ ተጫዋች ሁኔታ ከጥቂት ጊዜ በፊት ጠይቆ ነበር በ20223 የውድድር ዘመን በኤሪክ ቴንሃክሰር ዲጎ ዳሎ አሮን ዋን ቢሳካ በልጡ አሁን ላይ የማንቸስተር ዩናይትድ ዋና የቀይ መስመር ተከላካይ ተሰላፊ ይሆናል ከቀያይ ሲጣኖቹ ጋር ያለው ውል እስከዚህ የውድድር ዘመን መጨረሻ ድረስ ብቻ ቢቆይም የፖርቱጋላዊውን ተከላካይ የአንድ ዓመት ኮንትራት ማራዘሚያ ስምምነት ጥር ከመድረሱ በፊት ሊጠቀሙበት እንደሚችሉ ማንቸስተር ዩናይትዶች ይጠበቃል ሲል ነው ማንቸስተር ኢቭኒንግ ኒውስ መረጃውን ያጋረም ሮሜሉ ሉካኩ ተጠባቂው ጨዋታ ሊያልፈው ይችላል። ከአንድ ወር በላይ በጉዳት ያሳለፈው ሮሜሉ ሉካኩ ከጉዳቱ አገግሞ ከሮማ ጋር ለሚደረገው ጨዋታ ዝግጁ ይሆናል ተብሎ ቢጠበቅም እንደታሰበው ሳይሆን ይችላል ተብሏል እንደ ጋዜታ ዴሎስፖርት ዘገባ ከሆነ የኢንተርና የሮማ ጨዋታ ሊደረግ 3 ቀናት የቀረው ሲሆን ሮሜሎ ሉካኩ እስካሁን የኔራ ዙሪዎቹን የቡድን ልምምድ አልተቀላቀለም እና በተናጠን ልምምድ እያደረገ ይገኛል ለኢንተር ጥሩ ዜና ሃካን ከጉዳት አገግሞና ከሮማ ጋር በሚደረገው ወሳኝ ጨዋታ ላይ ዝግጁ መሆኑ ብቻ ነው አርሰናል በጠረ የዝውር መስኮት ለሶስተኛ ጊዜ ለአስተንቪላው አማካይ ዳግላስ ሉዊዝ የዝውር ጥያቄ ለማቅረብ መዘጋጀቱ ይፋ ተደርገዋል ስፔና ሚካኤል አርቴታ የጋናዊው አማካይ ቶማስ ፓርት ተደጋጋሚ ጉዳት ማስተናገድ ተስፋ መቅረጥ ውስጥ እየከተተው እንደሚገኝ ተገልጿል ብራዚላዊው የአስተንቪላ አማካይ በስቴቨን ጀራርድ ቡድን ውስጥ ያለው የኮንትራት ውል ቆይታ በውድድር ዘመኑ መጨረሻ የሚጠናቀቅ ይሆናል መድፈኞቹ በዝውር ቀነ ገደቡ የመጨረሻ ቀናት ባቀረቡት ሁለት የዝውውር ጥያቄዎች በሚድስላንዱ ክለብ ውድቅ ተደረገባቸው የሚታወስ ነው የ24 ዓመቱ ተጫዋች ወደ ሰሜን ለንደኑ ክለብ የማምራት ከፍተኛ ፍላጎት እንዳለው ከዚህ ቀደም በተደጋጋሚ ሲገለጽ እንደነበር አይዘነጋም ዳግላስ ሉዊስ በ2019 ከማንቸስተር ሲቲ በ125 ሚሊዮን ፓውንድ አስተን ቪላን መቀላቀሉ የሚታወስ ነው የቀድሞ የጣሊያን ብሔራዊ ቡና አንቶኒዮ ካዛኖ በቅርብ ጊዜያት የተጠባባቂ ወንበር አሟቂ የሆነ መምጣቱን ተከትሎ ክሪስቲያኖ ሮናልዶ ይህ ነገር ላቂነት እንዳይቀጥል ከፈለገ ጫማውን መስቀል እንዳለበት ሲል ሐሳቡን ሰጥቷል የአምስት ጊዜ የባሎንዶር አሸናፊው በአሰልጣኝ ኤሪክ በአዲሱ የውድድር ዘመን በፕሪምየር ሊጉ በአንድ ጨዋታ ብቻ በቋሚ አስተላላፊ ውስጥ ገብቶ መጀመሪያው የሚታወስ ነው በኔሽንስ ሊግ ጨዋታዎች ሀገሩ ፖርቱጋል ከቼክ ሪፐብሊክ ና ከስፔን ጋር ባደረገችው የምድብ የመጨረሻ ጨዋታዎች ላይ በቋሚነት ተሰልፎ መጫወት የሚታወስ ነው ሁሉም ነገሮች ማሸነፍ ችሏል ክስተት የሆነ ተጫዋች ነው የተጠባባቂ ወንበር አማዋቂ የሆነ ከቀጠለ ግን በቶሎ ማድረግ ያለበት ማቆም ነው ሲል አንቶኒዮ ካዛኖ ለካቢኒ ዲስፖርቲቫ ተናግሯል ቶትንሃም ከአርሰናል ጋር ለሚደረገው ወሳኝ ጨዋታ ተጫዋቹን በጉዳት ያጣል ዲያን ኩሊሴቪስኪ በጡንቻ ጉዳት ምክንያት በቅዳሜው ሰሜን ለንደን ደርቢ ጨዋታ ላይ መኖሩ አጠራጣሪ ሆኗል ስዊድናዊው የክንፍ መስመር ተጫዋች በኢንተርናሽናል ብሬኩ ሁለቱንም የኔሽንስ ሊግ ጨዋታዎች ለሀገሩ ሲጫወት በሰርቢያ አራት ለአንድ ሽንፈትን አስተናግደው ማክሰኞ ከስሎቬኒያ ጋር አንድ ለአንድ በሆናቸው ውጤት ከተለያዩ በኋላ ከጉዳት ጋር ወደ ቶትነህም ተመልሷል የ22 ዓመቱ ወጣት በዚህ የውድድር ዘመን ለአንቶኒዮ ኮንቴ ቡድን ድንቅ ብቃቱን ያሳየ ሲሆን በሰባት የፕሪምየር ሊግ ጨዋታዎችም አንድ ጎል አስቆጥሮ ሶስት አሲስቶችን ማስመዝገብ ችለዋል የወረሃ መስከረም የስፓኒሽ ላሊጋ የወሩ ምርጥ ተጫዋች ይፋ ተደርጓል ዩራጓዊው የሪያል ማድሪድ አማካይ ፍሬድሪኮ ቫልቬርዴ የላሊጋው የወሩ ምርጥ ተጫዋች ተብሎ ተመርጧል ዩራጓዊ አማካይ የውድድር ዘመኑ በጥሩ ሁኔታ ጀምሯል እናም በዚህ ወር በሁሉም የአንቾሎቲ ቡድን ድሎች ውስጥ ትልቅ ሚናን ተጫውቷል ሪያል ማድሪድ በዚህ ወር ሶስት የላሊጋ ጨዋታዎችን ተጫውቷል በዚህም ፍሬድሪኮ ቫልቬርዴ በሁለት ጨዋታዎች ላይ ግብ ማስቆጠር ችሏል በአጠቃላይ ግን በወሩ ሁለት ጎሎችንና አንድ አሲስቶችን ማድረግ ችሏል ሪያል ማድሪድ የውድድር ዘመኑን በስድስት ተከታታይ ድሎች የጀመረ ሲሆን በላሊጋው የደረጃ ሰንጠረ ጃናት ላይም መቀመጥ ችሏል ባርሴሎና የታዳጊውን ተጫዋች ውል የማራ አላቸው እንደ ማርካ ዘገባ ከሆነ ባርሴሎና የአሊሃንድሮ ባልዴን ኮንትራት ነው ማራዘም የሚፈልጉት በአዲሱ የውድድር ዘመን በዚህ የ18 ዓመት ወጣት ተከላካይ አስገራሚ አቋም ግምት ውስጥ በማስገባት ክለቡ የረጅም ጊዜ እቅርት አዘጋጅቶለታል ነው የተባለው ነገር ግን የባርሴሎና መሪዎች የአሊሃንድሮ ባልዴ ኮንትራትን ለማደስ አይቸኩሉም ባልዴ እንግዲህ በላማሲያ የተገኘ ስፔናዊ የግራ መስመር ተከላካይ ሲሆን እስከ 202 ድረስም ከባርሴሎና ጋር ውራለው አሌሃንድሮ ባልዴ ከቃናት በፊት በስፔን ከሀያ አንድ አመት በታች ብሔራዊ ቡድን ውስጥ ለመጀመሪያ ጊዜ መጫወት ችሏል አንቶኒዮ ኮንቴ በዩቬንቱስ የስራ ግንኙነት ላይ ለሚነሱ ወሬዎች ሀሳባቸውን ሰጥተዋል በዩቬንቱስ ውስጥ ለሚሰሩ አሰልጣኝና ለእኔ በቶትናም ውስጥ እየሰራው ላለውት አሰልጣኝ አክብሮት የጎደለው ነው የውድድር ዘመኑን ጀምረናል ብሏል ደስተኛ ነኝ ከቶትናም ከባለቤቱና ከኤፓራቲስ ጋር ባደረኩት ቆይታ እየተደሰትኩኝ ነው ምንም አይነት ችግር አይታየኝም ሲል ነው አንቶኒዮ ኮንቴ ሐሳቡን የሰጠው ጆርዳን ፒክፎርድ ወደ ሜዳ ይመለሳል የኤቨርተኑ ግብ ጆርዳን ፒክፎርድ ካጋጠመው ጉዳት በማገገም ክለቡ በፕሪሚየር ሊጉ በዚህ ሳምንት ለሚያደርገው ጨዋታ ወደ ሜዳ ለመመለስ ብቁ መሆኑን አሰልጣኝ ፍራንክ ጄምስ ላምፓርድ አረጋግጠዋል በተጨማሪ አጥቂው ዶሚኒክ ካልበርት ልዊን በነሐሴ ወር መጀመሪያ ላይ በልምምር ላይ ባጋጠመው የጉልበት ጉዳት በኋላ በጨዋታው ላይ ሊሰለፍ እንደሚችልም ነው ፍራንክ ጄምስ ላምፓርድ ጨምሮ የተናገረው አወዛጋቢዋ የክሪስቲያኖ ሮናልዶ እህት አስቴት ፖርቱጋልን ያነጋገረ ይገኛል ተብሏል ፖርቱጋል በስፔን አንድ ለዜሮ በሆነ ውጤት ተሸነፋ በኔሽንስ ሊግ ኤ ምድብ ሁለት ወደ ግማሽ ፍጻሜ ሳታልፍ መቅረቷን ተከትሎ የብሔራዊ ቡድኗ አስልጣኝ ፈርናንዶ ሳንቶስ አምበላቸው አንበላቸው ክሪስቲያኖ ሮናልዶ የትችት ናዳ ለያዩ አካላት በተለይም በሶሻል ሚዲያ ላይ ከብሔራዊ ቡድኑ ደጋፊዎች እያስተናገዱ ይገኛሉ ነገር ግን የአምስት ጊዜ የባሎንዶር አሸናፊው ታላቅ እህትና በእርሱ ጉዳይ ሀሳቧን ከመግለጽ ወደኋላ ማትለው የ44 ዓመቷ አካትያ ወንድሟ እንግዲህ ላይ የተሰነዘረው ትችት ውድቅ በማድረግ ደጋፊዎችን ጫካኞችና መስጋና ቢስ እንደሆኑና ሮናልዶ በቂ ድጋፍ እያገኝ እንዳልሆነ ገልጻ አሁንም የዓለም ምርጥ ተጫዋች ነው ስትል ተናግራለች በኢንስታግራም ገጿ ላይ እንግዲህ ቤተሰቦቹና የሚወዱት ሁሉ ከጎኑ ናቸው ምንም ቢፈጠር ሁልጊዜም ጊዜም ከሱ ጎን ይሆናሉ ነገር ግን አሁን እየተፈጠረ ያለው ሁሉ ምንም አያስደንቀኝም ፖርቱጋላውያን ግን ያስደሰታቸውን ተጫዋች እንደዚህ ማድረጋቸው ያሳዝናል ብላለች በአእምሮ ጥንካሬ የሚታወቀው ወንድሟ አንድ ሰው ከወደቀበት ተነስቶ አስተሳሰቡን ሲቀይር አይዋጥላቸውም የኔ ንጉስ ሁሌ ካንተ ጋር ነው በማለት ይህ የሃገሬውን ሰው ከማጥራገር ያልተመለሰችው ፖፕ አርቲስቷ ሁልጊዜም ቢሆን ያላቸውን ሁሉ ለፖርቱጋል ለሰጡ ሰዎች ክብር መስጠት አስፈላጊ ነው ነገር ግን ፖርቱጋላውያን በሽተኞች ትንሾች ነፍስ የሌላቸው ሞኞችና ለዘላለም ምስጋና ቢሶች ናቸው በማለት ነው ሀሳቧን የሰጠችው እሱ የዓለም ምርጥ ተጫዋች ነው በማለት ሀሳቧን የዘጋቸው ከትያ ከዚህ በፊትም ወንድሟን በመወገና ወዛ ጋቢ በመስጠት ትታወቃለች ክሪስቲያን ኤሪክሰን የሰፕቴምበር ወር የማንቸስተር ዩናይትድ የወሩ ምርጥ የታያስበለውን ሽልማት በትላንትና ዕለት በይፋ ተቀብሏል ኤሪክሰን ከሽልማቱ በኋላ ሲናገር ሴፕቴምበር ወር አስደሳች ነበረች ካለፈው ወር ጋር ሲነጻጸርም እንዲሁ መልካም የሚባል ነበር የኦገስት ወር መጨረሻ ለእኛ ከባድ ነበር ነገር ግን እንደ ግልና ቡድን የመስከረም ወር ጥሩ ነበር የመስከረም ወር አስደሳች ነበር ሲል ሀሳቡን ሰጥቷል ህዳር 112015 ጅማሮን የሚያደርገው የኳታር የዓለም ዋንጫ ለመታደም የሚፈልጉ የኮቪድ ህገ ደንቦችን ይፋ ተደርገዋል በዚህ መሰረትም ውድድሩን ለመታደም የሚመጡ ዕድሜያቸው ከስድስት ዓመት በላይ የሆኑ ሁሉ የፒሲአር ምርመራ ውጤት መያዝ ይኖርባቸዋል ዕድሜያቸው ከ 18 ከአመት በላይ የሆኑ ደጋፊዎች የኳታር ኮቪድ መተግበሪያን በስልካቸው ማውረድ ይጠበቅባቸዋል የጣሊያን ሴሪኤ የወረሃ መስከረም የወሩ ምርጥ አሰልጣኝ ትላንትና ይፋ ሲደረግ የዩዲኒዜ ዋና አሰልጣኝ አድሪያን ሶቲል የወሩ ምርጥ አሰልጣኝ በመባል ተመርጧል አድሪያን ሶቲል በወሩ በሴሪኤ ባደረጋቸው ጨዋታዎች የዦዜ ሞሪኖን ሮማን ጨምሮ ኢንተር ሚላንንና ሳሶሎን መርታት የቻለ አሰልጣኝ ነው ዩዲኒዜ በጣሊያን ሴሪኤ ወቅታዊ የደረጃ ሰንጠረች ከመሪው ናፖሊ በአንድ ነጥብ አንሰው ሶስተኛ ደረጃ ላይ ይገኛሉ አሰልጣኝ አድሪያን ሆቴል በቀጣይ ሳምንት መስከረም 292015 ከአታላንታ ጋር ከሚያደርገው ጨዋታ አስቀድሞ ሽልማታቸውን እንደሚቀበሉም ይፋ ተደርጓል የ37 ዓመቱ ስፔናዊ አጥቂ የሪያል ማድሪድ ማሊያ መልበስ ፍላጎት እንደነበረው አሳውቋል ለአትሌቲኮ ቢልባዊ ለ8 ዓመታት ከዚያም ለዩቬንቱስ ሲቪያ ቶተንሃምስ ዋንዚ ናፖሊና አይባር የተጫወተው ስፔናዊ አጥቂ ፈርናንዶ ሊዮረንቴ ስለ ሪያል ማድሪድ ሐሳቡን ሰጥቷል እነሱ በአለም ላይ ምርጥ ቡድን ናቸው ነገ ሄጄ በነፃ እጫወት ነበር ሪያል ማድሪድ በፈለገኝ ጊዜ ቢልባው ነበርኩኝ እናም ኮንትራቴ ሲያልቅ ዩቬንቱ ቪኒሲዩስ ፈጣን እርምጃ ወሰደ ወደ ሪያል ማድሪድ ብዙ ጊዜ መሄድ እፈልግ ነበር ሲል ፈርናንዶ ሊዮረንቴ ሀሳቡን ሰጥቷል ኤሪክቴንሃግ በማንቸስተር ዩናይትድ ቤት በአለቃነት ከተሾሙ በኋላ ስፓን ያርዳዊው ግብ ዳቪድ ዳኸያ ከኤሪክቴንሃግ አጫዋብት ጋር የመላመድ ችሎታውን እና እያሳይ ያለው ብቃት ጥያቄ ውስጥ ገብቷል ዳቪድ ደኸያ በዘንድሮ የውድድር ዓመት አንደኛ ግብ ጠባቂ ሆኖ እንደሚቆይ ቢጠበቅም በወደፊቱ ላይ ግን በዳኪያ በቋሚነት ይቀጥላል የሚለው ጉዳይ አጠራጣሪ ሆኗል ከማንቹሪያን ደርቢ ጋር በተያዘ ራፋኤል ቫራንም ሐሳቡን ሰጥቷል ይህ ደርቢ በተለይ ከደጋፊዎች የመጣ ይመስለኛል ፍክክሩ ለነሱ በጣም አስፈላጊ ነው በያስባለው እናምኛ ያንን እናከብራለን ደጋፊዎቻችንንም ለማስደሰት እንፈልጋለን ስለዚህ እንደ ሲቲ ወይም ሊቨርፑል ካሉ ቡድኖች ጋር መፋለምና ማሸነፍም እንፈልጋለን ብሏል ግራኒት ጃካ በአርቴታ በአዲሱ ሚናው እጅጉን ደስተኛ ይመስላል አዲሱ ሚናው እጅጉን የተስማሙም ይመስላል ከነዛ አስቸጋሪ ጊዜያት በኋላ ግራኒት ጃካ በኤምሬትስ ስቴዲየም ስሙ የተነሳ መዘመር የጀመረ ይመስላል ጃካ ወደ ሀገራት ጨዋታ ሊያመሩ የመጨረሻ ጨዋታቸውን አርሰናሎች ወደ ምዕራብ ለንደን አምርተው ብሬንፎርድን በገጠሙበት ወቅት ከጨዋታው መጠናቀቅ በኋላ ረዘም ያለ ደቂቃን ከደጋፊዎች ጋር ማሳለፉ ይታወሳል ዣካ በድጋሚ በአርሰናል ደጋፊዎች እወደዳለው ብሎ እየጠበቀ አይመስልም ነበር ዣካ አንበልነቱን ካጣ በኋላ አስቸጋሪ ጊዜያትን አሳልፎ ነበር ከቡድኑ ለመልቀቅ እስከ መቃረብ ድረስ ዣካ ባሳለፍ ነው የውድድር ዓመት የካቲት ላይ አርሰናል በኢምሬትስ ብሬንፎርድን ሲያስተናግድ ላካዜት የአንበልነት ምልክቱን ልስጥ ቢለውን ፍቃደኛ ሳይሆን ቀርቶ ነበር በወቅቱ ለዚህ ክብር ዝግጁ እንዳልነበር መናገሩ ይታወሳል ነገር ግን ዣካ ባሳለፍ ነው ሳምንት አርሰናል በአንበልነት በመምራት ምርጥ ቀንን ማሳለፍ ችሎ ነበር ከጨዋታው በኋላም ሲናገር ለእኔ ልዩ ቀን ነው በድጋሚ አንበል ሎኜ ቡርኔን መምራት ችያለው በጣም ልዩና ስሜታዊ ያደረገኝ ጨዋታ ነው በማለት ሀሳቡን ሰጥተዋል ዣካ እጅጉን እንዲሻሻል አርቴታ ትልቁን ድርሻ መወጣት ችሎ ነበር ባሳለፍነው የክረምቴ ዝውውር መስኮት ወደ ሮማ ለማምራት የተቃረበ ቢሆንም አርቴታ በብዙ ትግል እንዲቆይና ኮንትራቱን እንዲያራዝም አድርጎታል ዣካ ባለፉት አመታት በፕሪምየር ሊጉ ላይ እንደ ጥልቅ አማካይ ይታይ ነበር ነገር ግን ፓርቴ ቡኑን ከተቀላቀለ በኋላ ይህንን ሚና አቷል አሁን ላይ እንግዲህ ዣካ ከዚንቼንኮ ና ከቤንዋይት ጋር እየተቀያየረ አዲስና ያልተለመደውን ሚና ግን እጅግም ነው የተስማማው የሚመስለው ነው ነው ዣካ አሁን ከጫና ነጻ ሆኖ እየተጫወተ ነው ዣካ በግራ በኩል በስምንት ቁጥር ቦታ የኦዴጋርድን ቦታና በፋቢዮ ቬራም ቦታ ተክቶ ሲጫወት ነበር ቶማስ ፓርቴ በማይኖርባቸው ጨዋታዎች ላይ ምቾት ሲሰማው እንመለከታለን ምክንያቱም ቶማስ ፓርቴ ሜዳውስ ከሌለ ወደ ኋላ እየተመለሰ ስለሚጫወት ምቾት አይሰማውም ነበር ዣካ በዚህ ውድድር ድራማት በሊጉ አንድ ጎልና ሶስት አሲስት ማድረግ ችሏል። በካሁኑ እንግዲህ በማጥቃቱ የተሳካለት ይመስላል ካለፉት የውድድር ዓመታት በተሻለ በማጥቃቱ ላይ መሳተፍ እየቻለ ነው አርሰናል የአዲሱ የቡድን ግንባታ አስደናቂ አጀማመርን እያሳየ ነው አስገራሚው ነገር ዣካ ካሳለፍ ነው የውድድር ዘመን አመት ጋር ሲነጻጸር በኳስ ቁጥጥሩ ላይ 15 በመቶ ቀንሷል ነገር ግን በመጨረሻው የሜዳ ክፍል የበለጠ ተጽዕኖ እያሳደረ ሲሆን ተጨማሪ ጎድል ድሎችን በመፍጠር በተቃራኒው ሳጥን ውስጥ ብዙ ንክኪዎችን እያደረገ ነው አስደናቂ የማየት ችሎታና የተጫዋቾችን የማለፍ ችሎታ አለው እናም እነዚህ ባህሪያቹ የተቃራኒ ቡድንን የመከላከል አቅም ይፈትናል የእሱን ምርጥ አቋም ከማሳደግ በተጨማሪ ድክመቶችን እየሸፈኑለት ነው ዣካ እንግዲህ አርሰናል በ2016 ከተቀላቀለ በኋላ ብዙ ደጋፊዎችን ያበሳጨበት አጋጣሚ ነበር በሊጉ ላይ መጫወት ከጀመረ አንስቶ ስምንት ግልጽ ስህተቶችን ሰርቷል አራት ቀይ ካርዶችን ዣካ እንደ ፓርቲ ጨዋታን የማፍጠን ወይም ደግሞ በአንድ ለአንድ ግንኙነት ታግሎ ማስጣል የተዋጣለት ላይሆን ይችላል ቬንገርም በአንድ ወቅት ይህንን ድክመቱን እንዲያስወግድ እንደነገሩት ይታወሳል የፓርቲ መከላከል አቅም ከፍተኛ መሆኑ ከራሱ የመጫወታ ሜዳ ይልቅ በተቃራኒ መጫወቻ ሜዳ ላይ እንዲቆይ አያስገድደውም የዣካ በአማካይ ብዙ ኳሶችን አለመያዝ ተከትለው ጥፋቶችን እየቀነሰ ነው ዣካ በዚህ የውድድር አመት ከሌሎች የአርሰናል ተጫዋቾች በተቻለ 774 ኪሎ ሜትር ሜዳውን ሸፍኗል ቬንገርም ቢሆን አርሰናልን በተቀላቀለበት ወቅት ሲናገሩ ከሳጠን ሳጠን መጫወት ይችላል ይህንን አቅሙን በየትኛውም ሰዓት ቢያሳያችሁ አትገረሙ ብለው ነበር አሁን ላይ እንግዲህ በዚህ ሚናው እየተመለከት ነው እንገኛለን ጋብርኤል ሄሱስም ቢሆን ጋር ከሱ ጋር በመጫወቴ በጣም ደስተኛ ነኝ እሱ ብልህና ጥራት ያለው ተጫዋች ነው እኔን ለማግኘት የሚያደርገው ጥረት ሁሌም ቢሆን እደግፈዋለው ጄሱስ ዣካ ሜዳ ላይ እንግዲህ ብዙ ጊዜ ኳሶችን ይቀበልበላሉ በዘጠና ደቂቃ በአማካይ 4 ኳሶችን ይቀባበላሉ ባሳለፍ ነው የውድድር ዘመን ከላካዜት ጋር በዘጠና ደቂቃ በአማካይ 65 ኳሶችን ነበር የሚቀባበሉት ሚናው እንግዲህ ቢለዋወጥም አሁን ጠነካሪውን ለቡርኑ አልሸነፍ ባይነትን እያስቀጠለ ነው ዣካ በዚህ ዓመት ተጠባቂው መድፈኛ እንደሆነ በርካቶች ይናገሩለታል የኳታሩ የዓለም ዋንጫ ሊጀመር እጅጉን እየተቃረበ ነው ሀገራት ለዚህ ውድድር በንቃት እየተዘጋጁ ነው የሁሉም ሀገራት አሰልጣኞች እንግዲህ የሚፈልጓቸውን ተጫዋቾች ከጉዳት ነጻ ሆነው ለማግኘት እጅጉን ይፈልጋሉም እኛም እንግዲህ በሜዳ ላይ ወሳኝ ቦታ ከሆኑት ዋነኛው በሆነው የአማካይ ክፍል ላይ ከኦልስፖርት ስፖርት ደረገጽ መረጃ እናገራችሁም አንደኛ ደረጃ ላይ የተቀመጠው የስፔን ብሔራዊ ቡድን ነው የስፔን ብሔራዊ ቡድን በሁሉም እግር ኳስ ዘመ ናት የብዙ ኮኮብ አማካዮች መፍለቂያ ነች የስፔን ብሔራዊ ቡድን በ2020 አውሮፓ ዋንጫ ላይ ትልቅ ነገርን ያሳዩ ሲሆን በኳታሩ ማለም ዋንጫ ተጠባቂ ቡድን ሆነዋል አሰልጣኙ ኤንሪኬም ቡድኑ በአማካዮቹ ላይ መስራትን ይመርጣል የመሃል ሜዳ ቁልፍ ሰው ሰርጂዮ ቡስኬት ሲሆን እድሜው እየገፋ ቢሆንም በአለማችን ላይ ካሉ ምርጥ አማካዮች አንዱ ነው ሮድሪም በዚህ ቦታ የወቅቱ ምርጥ ተጫዋች እንደሆነ ምንም ጥያቄ የለውም ቲያጓል ካንትራም ወደ ቡድኑ ሲመለስ ሌላኛው የስፔን አስፈላጊው ሰው ነው በተጨማሪም ይህ ብሔራዊ ቡድን በወቅቱ ወጣት ኮኮቦች አማካዮችም ይዟል የባርሴሎናዎቹ ፔድሪና ጋቪ በዚህ ቦታ ተጠባቂዎቹ ናቸው ማርከስ ሊዮሬንቴም ቢሆን በአማካይ ክፍሉ ላይ በተለያዩ ሚናዎች መጫወት የሚችል ኮኮብ ነው በተጨማሪም እንደ ኮኬ ሚኬል ሜሪኖ ካርለስ ሶላር ያሉ አማካዮችን የያዘ ስብስብ ነው በአለም ዋንጫው ለማየት የሚያጓጓ የአማካይ ክፍል በመያዝ በአንደኛ ደረጃ ላይ ተቀምጠዋል ሁለተኛ ደረጃ ላይ የተቀመጠው የፖርቱጋል ብሔራዊ ቡድን ነው ፖርቱጋል በዚህ ወቅት ምርጥ የሚባል የተጫዋቾች ስብስብ ያላት ሀገር ነች በኳተሩ የዓለም ዋንጫ መረጅም ጉዞ እንደሚኖራቸው ይጠበቃል ፖርቱጋል በእግር ኳስ ታሪክ ታላላቅ ተጫዋቾችን ያፈራች ሲሆን አሁን በብዙ ኮኮቦች ትወከላለች እንደ ሩበን ነቬስ ጃፓሊኒሃ ዳኒሎ ማቲያስ ኑኔስ ዊሊያም ካልቫልሆ በመሳሰሉ መከላከሉ ላይ ጥሩ አማራጮች አሏቸው እንዲሁም የፓሪሰን ሰን ዠርማን ቪታኒሃ ከሳጣን ሳጠን ሚናው ሚታወቅ ኮኮብም ለፖርቱጋሎች አላቸው እንዲሁም ፖርቱጋሎች እንደ ብሩኖ ፈርናንዴስ በርናርዶ ሲልቫ ጃኦ ማሪዮ የመሳሰሉ በመሀል ክፍሉ በፈጠራ ችሎታቸው የሚታወቁ ኮኮቦችንም ይዘዋል የቡርኖ አሰልጣኝ ፈርናንዶ ሳንቶስ ማንን ላሰልፍ የሚል ራስ ምታት ያጋጥመው ይሆናል እንጂ በአማራጭ ጉዳይ ከበቂ በላይ የመሃል ሜዳ ክፍል ተጫዋቾች አሉት ፖርቱጋል በኳታሩ የዓለም ከፊት መስመሯን ባልተናነሰ በመሃል ክፍሏ ላይ እጅጉን ትጠበቃለች ሶስተኛ ደረጃ ላይ የተቀመጠችው የጀርመን ብሔራዊ ቡድን ነው በ2018 የዓለም ዋንጫ ላይ ከመደባዋ ከተሰናበተች በኋላ ጀርመኖች ራሳቸውን ለማጠናከር ብዙ ለፍተዋል ጀርመን በዚህ አለምዋንጫ ዋንጫ ብዙ ርቀርስ እንደምትጓዝ ይጠበቃል በሃንስ ፍሊክ ስር በወጣትና ልምድ ባላቸው ተጫዋቾች እየተገነባ የሚገኘው ቡድኑ አሁን ላይ ጥሩ የሚባል የአማካይ ክፍል ስብስብን ይዟል ጀርመኖች የሚተማመኑበት አማካያቸው ጆሺዋ ኪሚች ሲሆን አማካዩ እንግዲህ በባየር ሚኒክ የብቃቱ ጫፍ ላይ እየተገኘ ይመስላል ከወቅቱ ምርጥ አማካዮች ይሰለፋል በተጨማሪም የጆሹዋ ኪሚች የባየር ሚኒክ አጋሩ ሊዮን ጎሬትስካም ሌላኛው ተጠባቂው ነው ሌላኛው ኢልካይ ጉንዱዋን ሲሆን ጀርመኖች የሚተናመኑበት ሌላኛው ተጫዋች ነው በተጨማሪም የቦሪሲያ ሞንቸግላድባሁ የአጥቂ አማካይ ጆናስ ሆፍመን እንዲሁም የባየር ሚኒክ ኮኮብ ጀማል ሙሲያ ላይ ተጠባቃል በዓለም ዋንጫው የጀርመን አማካይ ክፍልም ተጠባቂው ነው በወጣት ከተገነባ የፊት መስመሩ በላይ ጀርመኖች በአማካይ ክፍላቸው ይጠበቃሉ አራተኛ ደረጃ ላይ የተቀመጠው የብራዚል ብሔራዊ ቡድን ነው የብራዚል ብሔራዊ ቡድን በኳታሩ የዓለም አንጫ ላይ ብዙ መንገድ ይጠበቃል። ከግብ ጠባቂ ጀምሮ በብዙ አማራጮች ወደ ኳታር የሚያመራው የቲቴ ስብስብ በአማካይ ክፍሉ ላይም ጠንካራ የሚባሉ ተጫዋቾችን ይዟል በፕሪምየር ሊጉ በሚጫወቱ አማካዮች እንደሚመራ የሚጠበቀው ይህ ቡድን በቅርብ ጊዜ ትልቅ መሻሻልን እያሳየ መጥቷል ብሔራዊ ቡድኑ ካዚሚሮና ፋቢን ይሆን የመሳሰሉ ምርጥ ተከላካይ አማካዮችን የያዘ ሲሆን በተጨማሪም በዚህ ብሔራዊ ውስጥ በምቾት የሚጫወተው ፍሬድም ተጣባቂ ነው እንዲሁም ደግሞ ሉካስ ፓኩታ ብሩኖ ጉማረሽ ኤቨርተን ሪቤሮን የመሰለ በአማካይ ክፍሉ ላይ ተጨማሪ የፈጠራ አቅምን የሚጨምር አማካዮች አሉት ብሔራዊ ቡርኑ እንግዲህ በፊት መስመሩ እጅጉን የሚተማመን ሲሆን አማካይ ክፍሉም ተጠባቂው ነው አምስተኛ ደረጃ ላይ የተቀመጠው የእንግሊዝ ብሔራዊ ቡድን ነው በቅርብ አመታት ውስጥ ራሳቸውን በእጅጉ እያሻሻሉ የመጡት መጡት ሶስቱ አናብስቶች በ2018 ዓለም ዋንጫ ግማሽ ፍጻሜ እንዲሁም በ2020 የአውሮፓ ዋንጫ የፍጻሜ ተፋላሚ መሆናቸው ራሳቸውን እያሻሻሉ መምጣታቸውን ችለው ነበር በመሀል ክፍላቸው ብዙ አማራጭ የያዙ ሲሆን በዚህ ዓለም ዋንጫ ለማየት የሚያስደስት የአማካይ ክፍል አላቸው በተከላካይ አማካይ ክፍል ውስጥ ዴክላን ራይስ እና ካልቨን ፊሊፕስን የያዙ ሲሆን እንዲሁም ወጣቶቹን ኮከቦች ጁዴ ቤሊንግሃም ሜይሰን ማውንት ኮነር ጋላገር ጄምስ ዋርድ ፕሮስን መመልከት ይቻላል በተጨማሪም እስከ ዓለም ዋንጫው መቃረቢያ ቀናት ድረስ በሊጉ የሚገኙ ሌሎች አማካዮችን በኳታር ልንመለከት እንችላለን ይህ ብሔራዊ ቡድን በዚህ ወቅት አስቸጋሪ ጊዜን እያሳለፈ ቢገኝም በዓለም ዋንጫው ከፊት መስመሩ በተጨማሪ በአማካይ ክፍሉ ላይም የሚጠበቅ ይሆናል የቀድሞ የኤቨርተን አማካይ ዲዲ ቢሊያቲዲኖቭ ከሩሲያ ፕሬዚደንት ቪላዲሚር ፑቲን የቀረበውን የክተት ጥሪ በመቀበል የሀገሪቱ ጦር ለመቀላቀል መውሰኑ ይፋ ተደርጓል 37 ዓመቱ የቀድሞ ተጫዋች በመርሲሴዱ ክለብ የሶስተኛ ዓመት ቆይታ ማድረጉ የሚታወስ ነው ወላጅ አባቱ ከዚህ ቀደም ልጃቸው በወታደር ቤት ውስጥ አገልግሎት ማሳለፉ ተናግረቧል የቀድሞ አማካይ በ209 ለቶፊዎቹ በ9 ሚሊዮን ፓውንድ ፊርማ ካኖረ በኋላ በዴቪድ ሞይስር ለሶስት ዓመታት ቆይታ ማድረግ ችሎ ነበር በ2012 ወደ ትውልድ ሀገሩ ሩሲያ አገር ኳስ ከተመለሰ በኋላ እስከ 2019 በዚያው ተጫውቶ በሉቲኒያ ክለብ ኤፍኬ ሪቴሪያል የአጭር ጊዜ ቆይታን ካደረገ በኋላ ጫማውን ሰቅሏል ቢሊያ ለወታደራዊ ጥሪው እድሜው ከሚፈቅደው 35 ዓመት በላይ ቢሆንም አስቀድሞ በወታደር ቤት ማሳለፉ ግን መስፈርቱን እንዲያሟላ ያደርገዋል ነው የተባለው የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን እናመሰግናለን መረጃዎቹን ወደ እናንተ እያደረስኩ የነበርኩትን ኔፎ አድባሃሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮአችንንም ላይክ እያደረጋችሁ እንታበረታችሁን በአክብሮት እንጠይቃለን ይህን አድርጉ ይህን ጨምሮ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ እኛም አሪፍ የምላቸውን ኮሜንቶች መልሰን ወደ እናንተው የምነደርስ ይሆናል በነገው ጠዋት የመረጃ የስፖርት ሰዓታችን ዳግም ተመልሰን እንገናኛለን ለዛሬው በዚሁ አበቃሁን ፉአድ ባህሩ ከአዲስ ስፖርት ከናንተ ጋር ቆየሁኝ ቪዲዮአችንን ላይክ እያደረጋችሁ ለወዳይ ዘመድ ሼር እያደረጋችሁ አበርቱን ያለው መልካም ቀን እንዲሆንላችሁም በአክብሮት ተመኘው